ወሎ ሰፈር በሚገኘው የሳውዲ ኤምባሲ የተሰባሰቡ ኢትዮጵያውያን ነበሩ ሰማያዊ ፓርቲ በአረብ አግራት ኢትዮጵያውያን ላይ የሚደርሰውን ሰቆቃ ለመቃወም ለዛሬ አምስት ተኩል ታላቅ ሰላማዊ ሰልፍ ጠርቶ ነበረም ሰላማዊ ሰልፉን ለማስተባበር ሲንቀሳቀሱ ከነበሩት ኢንጂነር ይድቃል ጌትነትን ጨምሮ ሌሎች ቁጥራቸው በውል ያልታወቁ የሰማያዊ ፓርቲ አመራር አባላት አራት ኪሎ በሚገኘው የፌዴራል ፖሊስ ተቋም መታሰራቸውን ታውቋል በዚህ ሁኔታ የተጀመረው ሰልፍ ለመከታተል ወሎ ሰፈር ወደሚገኘው የሳውዲ ኤምባሲ አመራው አምስት እኩል አካባቢ ጥቁር የሐዘን ልብስ የለበሱ ወጣት ሰልፈኞችና በሳውዲ ልጆቻቸው የሞቱባቸው እናቶች ጭምር መሰባሰብ ጀመሩም? ሰልፈኞቹ እየተሰባሰቡ ወደ 150 ገደማ ሲደርሱ መፈክሮችን በማውጣት መንግሥት የለም ወይ እያሉ መጮህ ጀመሩ እናቶችም ደረታቸውን እየደለቁ ማልቀስ ጀመሩ በዕለቱ ከነበሩት የአዲስ አበባ ፖሊስ ባልደረቦች ተጨማሪ የፌዴራል ፖሊስ አባላት መጥተው ስልፈኞችን ብቻ ሳይሆን መንገደኞችንም ጭምር ወደ አንድ ቦታ ሲያሰባስቧቸው ተመልክቻለሁ ከመቅጽበት የፌዴራል ፖሊስ አባላት ልጆቻቸው በሳውዲ የሞቱባቸው ቤተሰቦች ጭምር ስልፈኞቹን በያዙት ወገብ ቀንጣሽ ዱላ ያለምህረት እየቀጠቀጡ ለአንቻ አካባቢ ወደሚገኘው ፖሊስ ጣቢያ ወስዷቸዋል የፌዴራል ፖሊስ አባላት በሰልፈኞቹ ላይ የወሰዱት ጭካኔ የተሞላበት ድብደባ የተመለከተ አንድ አጠገቤ የነበረ ጋዜጠኛ የሳውዲ አረቢያ ትዕይንት ክፍል ሁለት ሲል ገልጾታል ሰልፉ በዚህ ሁኔታ ከተበተነ በኋላ በመጣንበት እግራችን ወደ ቤት ስናመራ ሁለት የፌዴራል ፖሊስ አባላት ጋዜጠኛው ማምለጥ አልነበረበትም ሲሉ አድምጠናል ማንን ይሁን ላንቻ ፖሊስ ጣቢያ ከታሰሩት እስረኞች በተለይ አንደኛው ከፍተኛ ድብደባ ደርሶበት ነብሱን እንደማያውቅና ይህ ዜና እስከተጠናቀረበት ጊዜ ድረስ ምንም አይነት የህክምና እርዳታ እንዳላገኘ ለማወቅ ተችሏል ለዶቸቨለ ራዲዮ ለተጠናቀረው